ስትላ ተናገርም እንዴ? አረ ማንንም አላሮራታኝ በእናትህ። አትገብተህ ምንም አልሆንኩም ስትላታ ብቻ ስልክ ሰርቄ መጣው እንዳትል። አረ ለተ ቀጥብለ አሁን ነው ሄደት መልሳታ። ለተንሽ በእናትሽ ትይዥ። በጉልበታችን ምን አስተዳደሩ አንድ አራት ተራ አለ መላ አላጣክ። ምንድነው ስልክ የሚያሰርቅ? አረ በእናትሽ የሌለ እኮ ነው መታመድ ይሆናል። ስልኳን እንደዚህ እየተቀማጠለች ነው አስቴ ስልኳ ላይ አይኔ ዱፌ ሄደ። ከዛ ታገኛለሽ ብን ብዬ ታ ላረጋ ሰጠኝ። ከዚህ ይዛ እየተባለት ኪዩስ ይዘች። ከዚህ በኋላ ድጋሚ ስትሰርቅ ባይክ ሁለተኛ ላውራምሽ። ደግሞ ላይ እኮ ብር አልተቀበልማ። ለምን እሱ ቀበል ብለን ነው ይ ነው ወንዳረለ ሰርታበለ ሰማኛ ሲያስጠላ ወንዳ ሰደ አንተን ነበር አንዴ ሙቅ አንዴ ቀዝቃዛ ውስጥ እየከተቱ ቆየችብሻል። አንድ አያሳስብሽ፣ አንድ ማስቲካ እያላመጠች ይዛልሽ ትመጣለች። ብዙ ፋይል እኮ ነው ያለው ደግሞ። ኧረ እባክሽ አሁን አንቺ ስልክ ውስጥ አንዴ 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 እያልሽ ከተነሳሽ ፎቶች ሌላ ምን ፋይል ነው? ቢዌር ነብሳት ቢዌር ምናምን ትያለሽ እንዴ? ደግሞ ተጠንቀቅ ስትባል አሰማም እንዴ? ምንድን ነው ስሚ፣ ፕሮቲን አይደለም መምጣት። የዞረሽ ብታወራስ እኔ ነኝ አልኩሽ። ሰማሽ ነው? ስልኬስ አንቺ ነሽ እዚህ አንጎል አድርገሽኝ ያስ ይዛሽ ጠፊ ነው መትመስላለች። በመዳንም ነ አይቼዋለሽ፣ አገኘሻለሁ። ሴት ሆነችብኝ እንጂ አልኩ። አለቅ ካታ ምን ታፋፍራለህ እንዴ? መደለቅ አለቅ። ኧረ እኔ ምን እንቅልፌ መጥቷል እና አይደል ሳልጎረጉመም አልተኝ። እኔ ከውጣሁማ ትሞታለህ። እንዴ በቃ በቃ ይኸውልሽ፣ እንጸልይና እንተኛ። እሱ ጥሩ ሀሳብ ነው። ፈጣሪ ሆይ በጉልበታችን ገንዘብ ከመሰብሰብ ባለን በጉልበታችን ሰርተን የምንበላበትን ነገር አበጀል፣ አደራህን አምላክ። አረ ፈጣሪ ንክሸዋስ እሺ ይሁን ስራቸው። ቆይ መስፈኑ ግን ለምን አስፈልግ? አረ ፈጣሪ ሆይ እኒን ቢምቢዎች አንድ በልን። አንተ ቢምቢ ምናምን ትላለህ እንዴ? ጸሎት እኮ ነው። ቀልድ መሰለህ እንዴ? አንተ እንዳታስቀስፈኝ። ይኸውልህ ከሰማይ ነው ሰዓት የምታዘንብብኝ። ሰው የቸገረውን ነው። ዝም ብለህ ከርፈተኝ። አረ እባክህ
አሳያል የፓርኪንግን አንጣበረዋ ምን አይነት አጣ ነው አቃል ምን ነው አቅ ጠፋሽ እኮ አለ አምኖት ሰላም ነው አዲ ሰላም ሰላም ጤና ምን ችግር አለ እኔ መለ ሰርኬ ነው ታታልን ሰርኬ አቤት አቤት ሰርኬ ነጭ ሰርኬ ነህ እ አይ ሰርኬ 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 አላየው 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 አረጋ አላየው ማታ ሰርኬ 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 ሰርበር እኮ ታዲያ አላየው አፍም ይያልኩ ምን ማለት ነው ግን ይዛለህ እንዴ የምን ሞር ነው የሚይዘብህ አረጋ ሰርኬ እንዴ ምን ነው አልገባኝም ምንድን ነው ሞር የሚይዘው ሲያዩ የሚያምኑ ብፁዓን ናቸው ያላየሁትን አየሁ ልበል እንዴ? አማልኛል ምንድን ያለ በደን ነው የምትፈልግ? እንደዛ እኮ አለ አራቃራታ አራቃራታ አቱስቱስ ምን አይነት የሚያወራ ይሄ ነች ቀጠለት ይሄ ሳይኛ ነች ጥርግ ይበል ይሄድ ደግሞ እንደነገርኩሽ ሁሉ ሰባት ተገለጠሽ ወይ ወንድ ልጅ እንዴ ጣላሹ ለምንድን ነው ወንዶች ያንገሸግሹኛል በቃ አስጠሉኛል እንዴ ያለ ምክንያት ሰው አይጠላ በፈጣሪም ሳይያኮን የተፈጠረ ማ ወንዶች ናቸው በፈጣሪም ሳይ የተፈጠረ እነሱማ በጭራሽ ባንዲ ያምሳላል ተፈጠሩ ማይገር ግን የጠላሽበት ምክንያት አለሽ ምክንያትም አለ ሊያውም በጣም አሳማኝ ነው ያው ከተመቸሽ ይሄድም ማውራት ይችላል Thank you.
ግሬስት እና ግሬስት አይ እንዴው ተማይረባ ሰው ማለት ነው። ምን አለ እንደው ይሄን ተንባሆን እንኳን በቀንሰል ቀርቃለሁ እሱ ለልቆም ገለዋል። በፉካራ ብቻ የሚኖር ህዝብ አይ ግን ነገር ያስጠላኛል ያንገሸግሸኛል። እኔ ምንሽ ያ ልጅስ አንተ አረ ተወዴት ነው ያመጣህ? ተወዴት ነው ያመጣህ? ያባቴ ቤት ያባቴ ቤት እብድ ነህ እንዴ? አረ ታዲቋ ጭራሽ እብድ ላይ አይ እኔ እብድ አይደለም ይባሉ አባቱን ልጁን የሚደፍር አባት ሀገር የሚበሉ ብሎች ለውርስ ብሎ ወንድም ወንድሙ ላይ ሲጨካከል እነዚህ ሁሉ እብድ እያሉ እኔ ልብትኛለሽ? እኔ እብድ አይደለሁ ቶቲ ነኝ። እሺ ደሞኮ ሊደፍርሽ ሲል እኮ እንደ አባቶቼ ፎክር በልበለው እና ውጎ በካል ሴት ልጅ እንደፍር ልብላ ኮላ ደሞን ተጠጭስ መቼ ነካል ላለቀው ምገለዋሉ ድንጋይ ስጭ ቅቡ እያረጉ ኮን ያባረርኩሽ ምን በልድዬ እንዲሁ ምን ይሆን ያረጉ እንቅልፍ ይመ እንቅልፍ ይመ ምንም የያሳለኝ ዘመድ የለኝ እዚሁ ታብዶ መሆን ነው። አይፈድ አመስግኝ እንጂ ሰው አታመሰግኝም? አመስግኝ ወይ እንግዲ አይ እንግዲ እንጂ እንቅልፍ የመጣ ነው። ጸጉር የት አድርገህ ነው መጣ? ጸጉር አይደለም እንዴ አድጋላ የወለቅ አንድ ቦታ ለወስደ ይሄ ምን እንደ እኔን አታምነኝም እንዴ? እኔ እኮ ሷላም ሰው ማምን መስለሽ አላም አይ ሷላም ሷላም ኦ ለነዝናና እኮ ነው ምን ሄድ መስናናት መስናናት እኮ ሞት ያመጣል። መስናናት መስናናት ለአንተ የሚጠቅም ቦታ እኮ ነው የምወስድ። ወንድም አይደለህ እንዴ ሞት ትፈራለህ እንዴ? ሞት እኮ በጣም ነው ፈራ። ሞት በጣም በጣም ያስፈራል። አንዴ ደግሞ አንዴ አለቅ። እኔ አንተና ምኝት እዚህ ታገኙ አይደለም እንዴ? ልክ ነሽ ልክ ነሽ። ከሚከፋሽማ አንዴ አንቺ ለካ እኔ ነው ብለሽ የሚያምኑኝ ነማ አምናለሁ። አዎ እሱ ነው የሚሻለው። ቤተክርስቲያን ነው እንዴ ልንዝናና የመጣ ነው? ታዲያ ቤተክርስቲያን ታልተዝናናን ሽርብትን ታላልን የት ሄደልን እናንተ? እኔ ቤተክርስቲያን አልዝናና ¡Ay, suerte! ¡No! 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 ¡
እንግዳ አይዞ ወጥዬ። ከዚህ በኋላ አብድ አይደለሁ ማለት እኮ ነው አይደል? እሱ ፈጣሪ ክብሩ ይክብር። ተመስገን። የአባቴ ቤት እንዴት አባቷ ነው የምታጡ? አሁን ማሰብ ያለብን ጥሎ ወደፊቱ ምን ማድረግ እንዳለብን መመካከር አለብን። ይኸውልሽ አዲስ አበባ ውስጥ ይህ ሰርቼ ለወጣለሁ ምናምን ብር ይዛለሁ ምናምን ምናምን ሰበት። እንዴት? እኛ ቤት ድሮ አንድ ጎረቤት ነበር የተለየ ሰው። ዛዲ አሁን ለኔ ምን ጥቅም አለው? ይሄ እነት ሙድ አለው መሰለኝ። ለክ እንዳንቹ ጋር ገጠር ነው ይመጣ። ከዛ ያገኘውን ሰው ሁሉ እያጋጨ ራሱን ባንድ ያገነ። ከዛ ጨርቆስ ነሽ መርካቶ ምናሽ እያንዳንዱ ቦታ ታራ ምናምን ያራምድ ነበር። ከየተራዎቹ እየሄደ ብር ይቀበል ነበር ምንም ሳይሰራ ማለት ነው። ዛዲ አሁን ይሄ ለኔ ምን ይጠቅመኛል? አሁን አንቺም ልክ እንደሱ ነው መሆን ያለብሽ ማለት ነው። ይሄ የገጠር አክሰንትሽ ታጠፊያለሽ። ከዛ ቀጥታ ዶርዮ። ኧረ እኔ እንዲህ አይነቱ ነገር አይሆንልኝም። አንተ ለምን ላያሳስብሽ? የቦቸራ እህት መታለች ምናምን ብዬ ወሬ መጀመሪያ ያነሳለሁ። አለቀ ማለት ነው። ማን አልከኝ? ቡቾ የት ነው ያለው? እሱ ቦቼቶ ታስሯል። በቃ እህቱ መታለች እኔ ጋ ነው ያረፈችው። ስር ሰው ሁሉ ይፈራሻል ማለት ነው። ተግባባ? ተስማማን አይደል? ይሆና እንግዲያው ምን ይደረግ። ስለዚህ ይህ ልብስሽን ምናምን ነገር ትቀይራለሽ ገባሽ? ከዛ በኋላ የሆነች የፀጉር ስታይል አለችኝ እሷን እንሰራሻለሁ ማለት ነው። እንዲሁም መላከቱ የተፈ ነበር። በይ እንግዲህ እርግጠኛ ነኝ። አሁን ምን አለ የተከሰትሽው? ምንድን ነው መከሰት? ዛሬ ነው እንዴ የመጣሽው? የለም ላታ ሻሽ ላይ ነው የዘለው። እርግጠኛ ነኝ ፈዋ ምናምን ነገር አልቀማመሽም። ምንድን ነው ፈዋ? እህል ምናምን አልቀማመሽም? አይ ራታየ አዳሪንም ተያህ ቤት እስኪያን አስጠግተው ነው ያደርኩ እና ናያም የሆነች ነገር ፈላል ግን ቀመስ መሰናል። ምግብ በፍለጋ ይሆናል እንዴ? ይህንን ማታረፊም እንዴ? ናይ በቃ እንዴት እንደሚፈለግ ላሹፍሽ። አንሽማ ገዶች እኔ የምልሽ እየሄድሽ ልብስ እየቀየርሽ የምመጪው ነገር ግን የት ነው የኔ ሁሉ የልብስ አይነት የምቀይሪው? ባሌ ጋ ነው ደግሞ የልብስ ላይ ላይ አልተሰፋ። ኧረ እባክሽ። ታዲያ ልጁን አገኘሽ እንዴ? ባሌ ስላመንከኝ ደባሌ ማለት ነው ማለት ነው። እኔ አልኩሽ አገኘሁት። ከዚህ በኋላ ነግሬያለሁ። አንድ ሰው እንዳፈራሽ ልኩን ሰጥቼው ነው እኮ። አንተም እኮ ምን ልመታው ነበር እና እናማ በቃ እህቴስ ምን ትመታለች? ለሷስ ምን አስቀርላታለሁ? በኋላ አጥንቱ ቁርጭምጭም ምናምን ካለ ችግር ነው ብዬ ከዛ። አረ በቃ እንዴ ተተረተርክ እኮ በፈጣሪስ። አንተማ ከሰሙ ብዙ ታወራለህ። ቆይ ቆይ እንጂ ተኬኮ እዛ ፓርኪንግ ጋር ወዲ ወዲ እያሉ ቺክ እየተላቀ ለምን እሳቸው ጌደን ዘና ፈታ ምናምን ነገር ያበዳሳብ ነው ሄዳ እኔን ጋሼ እሺ፣ ሀምሳ አለቃ መካለቃ ማን ነው? ተክሌ። እሺ ጋሽ ተክሌ። ተኬ ተክነት ተክነት ነው እኮ የሚባለው። ምንድን ነው የምትየው አንቺ? የእኔ ቆንጆ እንዲህ ይባል? ኧረ ነው ነው በእናትህ ተክዬ። ና እንጂ ብላች ይቅር
ጋር አላችሁ ሆይ? አለን አለን። አማን ነው ወይ? አማን አማን። ያርግልን አማን። አሜን አሜን። ደጄ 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 ደጄ። ግቡ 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 ግቡ። አቦ ምንድነው? በቃ ምትናገር ከሆነ ንገረና ንገረና። ምን ነግረን ከሆነ ምንድነው? ዲያጓቅቶ ማቆማል እንዴ? እንደ ጓጓ ቁርደቼ ብላኔ ምን አቅላለሁ? ትቀላለህ እንዴ? እሺ ከዛ ከዚህ በኋላ እሺ አይደለም እግሪን ወለም ሊለ ለምን እንኳን ታንኩ ትቀልያለሽ እንዴ? ያታይም እንዴ? ምን ማለት ነው? የጅማ ቆረለ ቆኖ እንዴ ጠንካራ ያርግ ትቀልያለሽ? እኔ ወይ ነፍሴ ቾኮላት ታክ እየጠቅ እንደጠቅላ ጥበይልኝ። ምንድን ነው የምትይኝ? አንድ ነገር ላሰጠ። እሺ ምንድን ነው? እሺ ምንድን ነው? ይናር አረባአራታዝጊ አይ የድሮ ዘፈን ዝፈንልኝ። ስንት ጊዜ እኮ ነዋ እኮ ዝፈንልኛ። እሺ የሰው ልጅና አትክልት ውሃ መጠጣት አለበት። ወደ ግራ አጠፊና ጅማ ቤት ትገቢና አስተትቻት ይኸው ጉልቦታ ተሻለልኝ። ተኬ ተክነት ተክነፍትን ምን ሳትጨርስ ይሽ ደህና ወይ ባይን ልሸኝ እንጂ አይ የጅማ ብርሌ አስተማመኛዋ ነፍስና በይጨው ድሩስኔስ ምን እንደመላክኝና ጠፍ ልጅቷ ማር ነች። ማር ማር ላሳት ላሳት። እዴ ምንድን ነው የምለው? የጅማ ብርሌ ጠጅ እኮ ካልጸዳት እኮ አያጠግብም። ምን አይነት ነው? እኔ የምልህ ተኪ፣ የመኪኖቹ ወሬ አልደረሰብህም? ከተቀበልሽ መች ሁለት ሳምንት ሞላው። አንዴ ከቆሬ አንዴ ከመርካቶ አንዴ ጀሞ አንዴ ፒያሳ የተራውን በር ተቀባይዋለሽ ተቀባይዋለሽ። ይኸውልሽ በሩ ተከምሮ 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 በኋላ ታነዶ እንደገለ ነው የምፈራው። ጋሽ የእጅ ፍሬ የእጅ ፍሬ። እናንተ ከሰማችሁ ብዙ ታወራላችሁ፣ ወሬ አለባችሁ። ና እንሂድ እባክህ። እዴ እስከ ታንዱ ለፍ ይየልጣ አለ ቁጭ ባለ የትም መሄድ የለም እንዴ? ደግሞ እኮ ሊመሽ ነው። የት ነው የምትሄደው? ከሰባ እጅ ማጠጭ ቤት እኮ ያገኛችሁ ማታሪ እንደምበኝ ጓደኞቼ አብረን ነው የምንበት። ምንም ችግር የለም እንዳታስቢ። ነግሬያለሁ። ግድ የለሽም ስልሽ ንቅንቅ ማለት የለም። አረ የኔ እናት፣ እኔ ሰርክዬ፣ እኔ በዚህ እንኳን ጣጣ የለብኝ። ችግር የለም ሰርክ። ተኪ ተነጋግረን አላቀ አይመለከትም። ግድ የለሽም ሆ አንቺ ልጅ መውለድ አፈልኝ ስማ ሙደ ታዲያ ልጆቹን ምን በኢንኩቤተር ምን አልፈለጋቸው ልጆቹ አረ በእናትህ ምን ዘይነት ነው ያለው
እሺ ታነ ታነ ይህ ነገር ግን አንድ ቀን እናወራበታለን። እሺ አሁንም ከብዶታል አያ እንደው ለታሽም በምን እንደምመል አረ ለታምና ምን አትቁጠሪ እሱ ራስ ይከፍለኝ እሱ ስለክሪሽ ትንሽ ተቀበይ ምን አንዘሉሽ እዚህ ምድስ እኔ ማጣየ ማስረፈ ፈልግ ነው ፈልጋት ወይ ምስለሽ ሳተላይቷ በመረጃ አስደግፋ የላከችው ነው ቢግ የምትነት ሳተላይት ደግሞ ማነች አላልወክሽም እንዴ አመት ጠቅ ወጥተን ያለን አልሰራው እኔ በእናት እዚህ ቤት ውስጥ ወጥ መቀቀል ነው ስልችት ቆይ እዚህ ደም ሳምልም ገና እኔ ምን አባቀ እና ወይ ወጣት ወጣ ነው የሆነሽ ነገር እንብላ ገንዘብ ካለ ይቻላል ወይ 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 ስላንታ አይደል እንዴ ተራብሬ ተቀበልነው እና በቃ ኪስ ውስጥ የገባ እኮ ነው አታውቅም እንዴ ውሳ እንኳን የለሽ ዶሮ ብታጥም ትራው ነው ይሳም ውሳ እንኳን አላጣም በቃ ነው አጥተን ነው ወይ ውሱን እንብላ ይሻላል ወዲም ወዲ ከሚጮ ይሻላል ምር ያለኝ ነገር እየበለው የሚርበኝ ነገር ይሄ ነገር ሳይንስ የጥናት ቢደረግበት እዚህ ማን ያው ጤና ጣቢያን ብትል አሞክሳሲሊን የሚታዘዝ ትንሽ ከፍ ብለህ ደግሞ የግል ክሊኒክ ሄድክ ደግሞ ደም ቀዳ ደም መልስ አልተራ ምናምን ምናምን ይሉን ገንዘብን ጭጭ አድርገው ከጨረሱ በኋላ አንችለው ይሉና ደግሞ ለጀለሱ ተራርጎ ይሰጡ ይሉ ገንዘብህን ይቅርታ ከፈሽ እንዴ? ይቅርታ አመመሽ? ሳርክ ሳርክ መልስ መተሽ ግን የሌለ ነው ደስ የምትለው? አረ እኔ እንደዚህ አይነት ሰው የሌለ ነው የሚያናደኝ ነገር ነው እንዴ? ይሄናል? እንዴ በጣም አስባ ምግብ አልበለውም እያልኩ እራበ እንዴ? ባስ ላይ ደግሞ ጋሺ ደከሙት ልነሳሉት እንዴ በቃ ግዴታ ከሆነ ማረክ ካለበት ማረክ ነው አንቺ ብዙ ተፈላሰፈልሽ ለእናት ምን እዚ ታጣማ ነው ምን ይላል ምናን ኪድና እናጣስ ይሄ ቆይታ ምን ነው ያለው አንተ ማጭ ተኮ ዘመርሽ ሳርኬ ምን ሳምቡሳ አረ አንተ ልጅ ምንድነው ኮድ ውጪ ምንም አይታየም እንዴ ትበላለህ ትከታለህ የት ነው የምታረገው ይልቅ አሁን የሆነ ሰው ጠርቶኛል እርግጠኛ ሰውማ ጠርቶኛል እርግጠኛ የማርያምን በቀል እየፈጨው ነው ተቀልል ምን ገናኝን ስለቆየ ስታይኝ እንዳደነግጥ ብዬ ነው አመጀመሪያ እንደዛ ጥይ እንዴ እሱ ስለከለ ግን ሀ
ከጎኗ የነበረው ማለት ነው። ታውቲ ዲ ይባላል። እሷን አጸበል ለጸበል ተንከራከረ። እሱን አይደለም መንቀጥ ማለት ነው። አትኩረሽ ራሱ ካየሹ ቡጢ ነው መልሱ። ሩጪ ሩጪ ትደርሽባቸዋለሽ። ምንድነው እንዴ? አንተ ሁሉ መኪና ቆሞ አንተ ትጋደማለህ? ቆይ። እነዚህ የመኪና ጆሮዎች ቢበሉ ከየት አምጥተህ ልከፍል ነው? አረ ይሁን የተማመነበት ነገርማ። አረ እንደሱ አይደለም ነው እንጂ ነው እንጂ ቀልድ መሰለህ እንዴ? እንዴ አሁን ያን ነገር ቢበለስ? አረ ባካችሁ ልግቡ። አረ ቁጭ አልኩ። ምንድነው እንዴ? እቺን እንዴት ለማታ አይደስ አባባሉ? አሁን ማለት እቺ ከዚህ ንዴት እንድትወጣ የሆነ የድሮ ዘፈን ፓምፕሮም ነገር የድሮ ዘፈን። እኔ የድሮ ዘፈን እንደስ ይሆናችሁላችሁ። አዎ የድሮ ዘፈን ማናቸውትሽ ሰው ከማይደርስበት ቻርጀሩ ጋራ ስር ነው ቤትሽ አረ ደስ ይለኛል። የት ምን ይል አልመጣም። ይኸውልህ ስማ፣ አታለ ምናምን መላስ አሰጠው ከሆነ ግን ከኔ ጋር ትጣላለሽ። እናቴ ቆይ፣ ጫካ ለጫካ የምን ውይይት ነው? አረ በጣዲ ቋያ ና እንጂ። እኔ አንተ ምን ተከራለህ? ይበል
ምንድን ነው ያደረግሽው? ምንም አላረግህም። ልሽ ምን ታረግኝ? አለቀ። አና ዝሮ ማን ይቀራል? ቆይ አሁን እንደዚህ ነው የምንወያየው? አጣርተሽልኛል። በእርግጥ የሰርጌ ዘመድ ነሽ ጣቴ። እኔ የድሮ ታሪኬን ምናምን ይሄ መውራት ምናምን አበድክ ነበር አሉ። ያው አበድ በጭንቀት ነበር። በቃ እንደዚህ አይነት ነገር ምናምን አይመችም። በቃ ያሳብደኛል። እናትና አባቴ በልጅነት ብቻ ተወለዱ። ተይ ተይ፣ በቃ ሀዘኔን አታስተፊ። ተይ በቃ አረብሽ። እኔም አባቴን ካየሽ እኮ ሌላ ነገር። ዛፓ ዛፓ ምናምን ታያለሽ እንዴ? ይምጣ ዛፓ መፈራ መሰለሽ? እና ምንድን ነው ዘመድሽ ነው አግኝሻት አይደል? የምን አባሽ ዘመድ ነው የምታወሪው? እኔ ከቶቲ ሌላ ዘመድ አለ? እኔ ምን አውቃለሁ? ይሁንሽ፣ ግርዳም እኮ ነች። እናቷን እራሷ ነች። አይገርምሽም? አዎ እራሷ ነች። ሄደችበትን አይተሻል? ለማንኛውም የኖሬ ከማንም እንዳልሰማ። ኧረ አያሳስብሽ። ታዲያ ልገያት ነው የመጣሽው? ታዲያ እሷን ብገላት ኃጢአት ይቆጠርብኛል በታሪኩ? ይኸውልሽ፣ የድሮ ታሪኩን እያመጡ ነው ሰውን ከሰው የሚያባሉት። ነገር ካለፈ በቃ አለፈ ነው። ምን ማለት ነው አንተ? የማንስ ህይወት አልፎ የማን ይቀራል? በይ በይ፣ አሁን እዚህ ጭር ያለ ቦታ ያመጣሽ ለምንስ ነው ያሰርሽ? አግቼ እኮ ነው። መቼስ ጭር ያለ ቦታ ነው የሚታገት። ታዲያ እኔ በደንብ ጭር ያለ ቦታ አልወስድሽም ነበር። ወይት ነው ተይርቃል። እዚህ ኪሴ ውስጥ ከኪሴ በላይ ጭር ያለ ቦታ አለን። እያለርክ ነው? ይኸውልሽ፣ እኔ ሰው ሲያዘን ምናምን ነገር አይመችኝም። ዲያግ እዚህ ቦታ ብቻሽን አትፈሪም? ምን ያስፈራኛል? ገና ነገ ራሱ ምን ይዞ እንደሚመጣ ስለማላውቅ ነገን ራሱ ፈራዋል። ነገን ከፈራሽ ታዲያ ዛሬ ተኝተሽ ለምን ከነገ ወዲያ አትነሽም? ሰው ቁም ነገር ሲያወራና እልድ ሲያወራ ለይ፣ አለዚያ ቁም ነገር ስታወራ እልድ ነው የሚመስል። ጥፊ ቁጠላ ተጠጣ ስለካ የጂ መንጠጄን ስጠጣ ስለካ አሁን ከቅድሙ አሁን ደስ አለኝ። ከጅማ ጠጅ ቤት መጣው መሰለኝ። በእውነት እኔ አልሰከርኩም። ራሴ አሁን ሄጄ ጆሯቸውን ይዤ ነው የምመጣው። አረጋሽ ተክሉ ቶቲን እኮ ወሰደችብኝ። ዘራፍ፣ አካኪ ዘራፍ፣ የጅማ አንበሳ፣ የጠጁ የብርሌ ሞገስ ያለው ጃምብዬ ግንፍሌው አድባር ይቀጠልልኝ ማለት ነው። ምን ነገር እያ
አረጋሽ ተክሉ ምን እሺ ነው አሁን በዚህ ሰዓት ይቀደዳል? እኔ ይሄ ነገር ህልም መሰለኝ። ንገርኛ። አንዴ በቀልቋት ሆነሽ ሴት አለች። እኔ ኮረስቻት ነበር። ነገሩ የወጋ ቢረሳ የተወጋ ይረሳ ማለል ሚሉ ተረቱስ። ይሄ አንድ ነገር እንዴት እስከዛሬ ይሄ ነገር አልነገርሽኝ? ወይስ ለበቀል የሚፈልግሽ ሰው አለ? እኔ ምንድነው? አይዞሽ እንዳታስቢ። እኔ ጅማ ጠጅ ቤት ውስጥ ማዝ ጓደኞች አሉ። እነሱም ይመጣሉ። ምን ችግር አለ? ሰው ጥራ ቢሉት ራሱ መጣ አሉ። ቆይ እኔ ምሉ ታዲያ ምን እናርግ ነው? እቺ እንዴ ጭራሽ መልሰ ራሴ ነው ትጠይቀኛለህ? ይሄ ሰርከ አይኔ ከራሴ ጋር ስላልሆንኩ ነው። ለይ ሰርከ እኔ ተይ ግብሉ አድባር ይጠብቀኝ በሁለት አጭ ዘበበ። ለማምለጥ ራሱ እኮ ቦታ አይሆንም። የሌለ ነው የሚያስፈራ። ይመልሽ ንቅሳትሽ ግን የሌለ ነው የሚያረግ። አንድ ወር ግቢቷን አመቶታይ ከክንዱ ላይ ነቅሷት። አሁን እሱ ትንሽ ስፖርት ሲሰራ ንቅሳቷ ትጠፋለች። ደግሞ በስፖርት ንቅሳት ይጠፋል እንዴ? ወይ አግሎ መተኮስ ነው። አንቺ ደግሞ ስፖርት ሲሰራ ሲያነሳ ሲሰፋ ሲያነሳ ሲሰፋ ሲያነሳ ሲሰፋ እርግቢቷ መጣ እዚህ ብብት ውስጥ ትገባለች። ከዛማ እርግቦ የት ሄደች ሲባል እንቁላል ልትፈለፍል ብብቴ ውስጥ ገብታለች ይላቸዋል። ረግ ረዶ አንተ ወሬውንም ትችልበታለህ። አየ ታይ ወሬ ፖለቲካ ፖለቲካ ወሬ እናቴ አንዱ ነዋል። እኔ ወሬውንም አልችልበትም ፖለቲካውንም አልችልበትም። ይቅርብኝ። የሆነ ጥቁር እንትን ጥቁር ምን ጥቁር የሆነ ሰው በዚህ ማሳየኝ። ና ና ና ና አገኘሁት። ይሄ አንቺ ነው እንዴ? ይሄ ነው ይሁንና ቅድም ነው እንዲያገኘው። አዎ ይሄን እኮ ነው ያለኝ። እኔ እኮ ጥቁር ስትለኝ ቶትዬ መስሎኝ ነው። ይሄን ሁሉ ይደካ እኔ ያንቺ አይደለም እንዴ? አይደለም እኔ እኮ ያንቺ መስሎኝ ያንቺ አይደለም። እና እንደዚህ ዋልን ማለት ነው። ለዲያ ቆይ ብለሃት እያሰቡ ነው። አትበጥብጥ። ጅብ ምናምን አለ እንዴ? አንተ እንዴ ለምን እንዴ? ቆይ ምን ያንቦአቦሃል? ይኸውልሽ እናቴ ይሄ መራቢያ ካለው እንጂ መደባደቢያ ጎራዴ አይደለም። እሺ ምኑ አምኖ አገጣጠምከው? ደግሞ ጎበዝ የዛፍ ቅጠል በወደቀ ቁጥር ምትል ከሆነ አንዘልቀው። ቆይ እኔ መች እንዝለቃልኩኝ እንዴ? መች ተሳለቅንና ነው የምንዘልቀው? ታዲያ ምን ያስቆጣል? ያስቆጣል እንጂ እንዴት አያስቆጣም? ማሽቶ ለጋ ማለት ነው። አንጉርጉሮሽ ከወፎቹ ጩኸት ጋር ቀሰቀሰኝ። ድምጤ ያምራል ወይ አሉ ሉሉ ስትይ ወፎቹ ጭጭው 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 ሲሉ አንድ ላይ ሲጣመር አቤት ድምፅ። አቁም ነገር ማን ይለያል? አንቺ ነሽ እንጂ ቀልድና አቁም ነገሩን ማታውቂ። እኔ የምልሽ ስምሽን እኮ አልነገርሽኝ። ስምሽ ቆይ ግን ማን ነው? አለምነሽ ይባላል። አለምነሽ እንዴ? ስም እኮ የሚወጣው እንደ ምግባርሽ ነው። አሁን ለምሳሌ ቀበሌ ውስጥ ስራ ለመቀጠር አጉላላቸው የሚለው ስም ትልቁ የትምህርት ደረጃ ነው። አሁን አንቺ አለምነሽን የሚያህል ትልቅ ስም ይዘሽ እዚህ ሰው ታግቻለሽ? ወይም ስምሽን ለምን ቀየር አድርገሽ ሴጣን ነሽ ዳቢሎስ ነሽ ወደሚለው ለምን አቀይርም? ስሜን ነው የምቀይር? ያውም እናት አባቴ ያወጡልኝ ስም። ስንቱ ስሙን ልክ እንደ ካልሲ ቀያይር የለ እንዴ? እንዴት እንዴ? ታዘቢልኝ እንግዲህ። አሁን ለምሳሌ ደግነሽን ወደ ዲቦራ፣ ዲቦ ወደ ዲቦራ፣
ባህርነሽን ወደ ባርኮት፣ ያንቺ ስም ዓለምነሽን ወደ አሚና። እሱን ተይው። ሀገርነሽን እንደ ኢትዮጵያ እንትተው ወደ እስራኤል ከሀገር ውጭ። ትዝብት እኮ ነው እናት። ትንሽ እስቲ ልተኝ፣ እንነሳለን በኋላ። ዳቦ ነው ያሽ? ኦ ኤም ጂ ዳቦ! ያውም ደረቅ ዳቦ! እኔ ደረቅ ዳቦ አልበላ። ወይ ስትሮበሪ ነገር አድርጊበት፣ ካልሆነ ኦቾሎኒ ነገር ቀብ። እንዴት እንዴት ነው የሚያረገው? የድሃ ልጅ ስትሆን ይህን ዳቦ አልፈልግም። የአንቺን ዳቦ ነው የምፈልገ ይልሽ። ኧረ ምንም ማለት አይደለም። ይህን ደግሞ ነግሬሽ፣ ኧረ በጣዲቁ ምኑ ከምኑ አገናኘው ጎበዝ እያልሽ እንድትሳለቂማ ክፍተት አልሰጥሽም። ነሽ አሁን ፍቺ። አይ ጎበዝ ፍቅረኛለሽ እንዴ? ታዲያስ እሱ ሀብቶቹን ይዞ ሀሜዳው ሲሄድ እኔን እስራኤል ልጅ ወደ ምንጭ ስወርድ እየተገናኘ አብረን ነበር ምንል ነበር ምንል። አትሰለቻችሁም? አትጠጋገቡም? ግን ፍቅር እኮ አይጠገብም። አንተ ፍቅር ይጠገባል እንዴ? ታዘሽ በልተሽ ነው። ምኑን? ፍቅሩን። ወትሮም አንተ ቁም ነገር መጠበቅ። ኧረ በናትሽ ነይ እሺ፣ አሁን ፍቺኝ። እኔ የትም አልሄድም። ነይ ፍቺኝ፣ ነይ ፍቺኝ። አሁንስ በጣም በዛ። ምን ሆነ የበዛ? እኔ ሰርጌ ናፈቀች። ብዙ ጊዜ አብራችሁ ቆይታችሁ የለ አትሰለቻችሁ? አንቺ የት ፍቅር ይሰለቻል? የት ፍቅር ይጠገባል? የስንት አዘበልተን ያልጠገብኩ። ምኑን? ፍቅሩን አገኘው። እያዩ ዝም ካሉ ከማን ጋር ያወራሉ? ይሄ ቶትዬ ጋር እያዩ ሊሄድ ነው ገጠር። እያዩ ገጠር የጠለፈውን ሰው እግሩን ሊሰባብር እግሩን ሊሰብር እግሩን ሊሰብር። ጋሽ ተኩሉ ወዬ! ወዬ ሰርኬ! ወዬ! በጠዋቱ ጠጥተ ነዋ። ወዬ ሰርኬ! በጣም በጣም ትገርማለሽ። ሳልስማ እጅ ማንጣጅ ከሄድኩ ይከፋኛል እኮ ብዬ ነው። ምንድን ነው እዲ ማለት እኔ አንድ ነገር ልጅ ሁለት ነው ሰርክ ተዘጋጅቼ ይባታል። አረሳት ብዬ አልኩሽ። ባረሳውና እንደዚህ ጥንብዝ ብለ ይጠበከኛ ሰርክ። ሌላ ነገር አለ። አሁን ሰዓት ትንሽ ብትሰጊያት ነው ቤቴ ጠመሬ ወላዲቷ ናርሲ እየገለጠቀ ይለቀኛል እያል ታለሽተኛ። እኔ ሌላው ነገር አሁን ቅልፍ ወሰድ ኔስ ከኮን አረፍ በይ ሊበናል። ምን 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 ከጎኔ ነው ያልከው? አይደለም ከጎኔ ሌላ ሻርፒክ ነው። እኔም ልሰኛለኝ በርጌ። በል እኔ እንደንን ነገር አይደላኝም። እሺ በቃ ይሁን። ተኝቼ እቤት እመጣለሁ። በቃ ምንድን ነው በቃ የታባቱ ቻርፒክ ማየት ይለት የታባቱ ያረመተኛ ነው። አሁን እመጣለሁ። የለ እንደ ልቀሰቅስ አረ ልለምንሽ ትይኝ። አረ በእናትሽ ትይኝ። አለምነኝ ለምነኝ። የሚፈጠር አንዲያሽ ነገር የለም። ቆይ እሺ፣ አንቺ አሁን ወንድም የለሽም? ነገርኩህ አይደል ታሪኬን። ለምን አትረዳኝም? የአንቺም ታሪክ እኮ ያሳዝናል። ግን እናትም አባትም እህትም ሁና ያሳደገችኝ ሰርኪ ስሞት እኔ ስም ብዬ ማየት አልችልም። እሱን እናየው የለ ይለይለታል እኮ። እኔ ሰርጌስ ምንም ስትሆን ማየት አልችልም። እንዴ ሰማሽኛ? ሰርጌ ምንም ስትሆን ማየት አልችልም። አንቺ ስሚኝ እንጂ ሰምተሽኛል? አሉ ልሽ
እንዳልሻት ንገሪ። ምን ያስቸኩልሃል? መሞቷ እንደው አይቀርም። አሁን የሷን መንጣት መጠባበቅ ነው ይቀርም። ዶኒ ዶኒ እዛ ባለሽበት እዛ ላይ ፈውቅኛለሽ። አንቺ ምንድነው ከኔ ጋር ችግርሽ? ከኔ ጋር ማለት ችግርሽ ለምን እንደዚህ እንደዚህ ታሰራለሽ? ከማ ከኔ ጋር ትፈጫለሽ? አማኑ ጋይ ታክ እንዴ ራሽ ለልጅ እኔ ምን ቆይ ከቀምሮ ወንጅ ያጣፍታ ነበር አንተ ቲርዱ ይያሉና እንዴ ጫት መቃም ሲጋራ ማጨስ እብደት ካሰኘማ የአዲስ አበባ ወንድ ነው ማለት እኮ ነው እኔ እኮ እዛ ግፋ ጠጅ ቤት ሄጄ እኮ አላውቅም ያኔ ከሷ ጋር ቤት ኖሮ ይሄን አትሞትም ነበር በእና አሁን ከኔ ጋር ማን ነው አብረን እንሰራለን ና አትጠቀኝ ነው ሂድ ሂድ ና አይ አትጠቀኝ ብያለሁ ሂድ ምን ያደርጋለሁ አያ ቢራገጥ ሳሩ ነው የሚጎዳው ውይ ውይ ውይ
ወይ